ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን እንኳን ለብርሃነ መስቀሉ በሰላም በፍቅር በጤና አደረሳችሁ። ዛሬ እንግዲህ በዓልን በተለየ መልኩ ከስቱዲዮ ወጣ ብለን አንድ ለየት ያለ ቤተሰብ ጋር አብረን ልናሳልፍ መጥተናል። አዎ እንግዲህ ማን ነው የት ነው ያ ይሄን ነው ደግሞ የሚለውን ደግሞ ከሀገሩ ሲመጣ ለትራንስፖርት የተሰጠው 500 ብር ይዞ ወደ አዲስ አበባ በመግባት አሁን ላይ የተለያዩ ቢዝነሶችን እያስኬደ ያለ አንድ ግለሰብ አለ። መስቀል በዓልን ደግሞ እኛም ከስቱዲዮ ወጣ ብለን ለየት ባለ መልኩ ከሱና ከቤተሰቦቹ ጋር አብረናችሁ የምናሳልፍ ይሆናል። አብረናችሁ ቆይታ የምናደርገው ኤደን ሽመልስና እኔ ሰማሃር አለባቸው በጋራ በመሆን ነው። አብራችሁን ቆዩ። ተመልካቾቻችን ቀደም ሲል በመግቢያችን ላይ እንደነገርናችሁ እንግዲህ የመስቀልን በዓል ለማክበር እናቶ ወንደሰን መኖሪያ ቤት ውስጥ ተገኝተናል። እንኳን አደረሳችሁ። እንኳን አብሮ አደረሰን። ዛሬ እንግዲህ የበዓል ተገናኝተናልና እስኪ ቤተሰቦችዎን አስተዋውቁ። እሺ፣ ከባለቤቴስ ጀምር። ወይዘሮ ንጻነት ትባላለች። እኔ ወንደሰን ወርዴ እባላለሁ። እሷ ደግሞ የስራ ባልደረባችን ወይዘሪት ቅድስት ትባላለች። ዛሬ እንግዲህ የመስቀልን በዓል እናንተ ቤት እንደዚህ በአማረ መልኩ በአብሮነት እያከበርን እንገኛለን እና ያው እንግዲህ በዓልና ደግሞ ንግድ ሲባል በጣም የተገናኙ ነገሮች ናቸው። ዛሬ እንግዲህ በመኖሪያ ቤታችሁን ያገኘናችሁና በዓልን ከስራ ውጪ እንዴት ነው የምታሳልፉት? በጣም ጥሩ። ያው በዓል እንግዲህ እኛ መስቀልን ብቻ ነው በዓል ስራ እየሰራን የምናከብረው። ሌሎች በዓላትን ስራ ቦታ ዘግተን ሁሉም ሰራተኛ በሙሉ የኛ ብቻ ሳይሆን የስራ ባልደረባችን የበላይ አትክልትና አስቤዛ ሰራተኞችም ጭምር እንዲሁም የሰራተኞቻችን ቤተሰቦች ጭምር በመሆን ሌሎችም አቅመ ደካሞች ከኛ ጋር በዓላትን ያከብራሉ። አሁን ግን መስቀልን ያው ለብቻችን፣ ምክንያቱም ስራ አልዘጋንም። ስራ ቦታ ላይ ሁሉም ሰው በስራ ቦታ ነው ያለው። እኛ ግን ቤት በዚህ መልኩ እንግዲህ በዓልን እያከበርን ነው። እሺ፣ ላንተ ከበዓላት ሁሉ ለየት ያለው በዓል የትኛው ነው? ጥሩ ስሜት የሚሰማክ ወይ ደግሞ ይሄኛውን በዓል ሳከብረው ደስ እያለኝ ነው የማከብረው የምትለው በዓል የትኛው ነው? ጥሩ። ሁሉም በዓላት የየራሱ ያው የበዓል ድባብ፣ ማንም ሰው ደስ የማይለው ምክንያት የለም። በዓላት በጣም ደስ ይላሉ። ለእኔ ሁሉም በዓላቶች ደስ ይሉኛል። በተለይ ያው አዲስ ዓመት አዲስ ሀሳብ አዲስ ተስፋም ስለነበረ ለአዲስ ዓመት የተለየ የበዓል ስሜት አለኝ። ግን ሁሉም በዓልኛ ያው ከበዓል ውጪ ስራ የምንዘጋበት ቀን ወይንም ደግሞ ረፍት የምንሆንበት ቀን የለም ከበዓላት ቀናት ውጪ ማለት ነውና፣ በዓላትን ሁሉም ሰው ሰብሰብ ስለሚል አብረን ስለምናሳልፍ ለእያንዳንዱ በዓል የተለየ ደስ የሚል ስሜት ነው ያለኝ። በጣም ደስ ይላል። ሁላችንም ያው በዓልን ስናስብ የተለያዩ እንቅስቃሴዎች አሉ፣ የምናከናውናቸው ነገሮች አሉና የልጅነት ጊዜ ላይ ደግሞ በዓል ልዩ ነው እና ልጅ እያለ በዓል እንዴት ነበር የሚከበረው? አያይዘክ ደግሞ የልጅነት ጊዜ ምን ይመስል ነበር? የተወለድ ኬት አደግ እስኪ ያጫውተን። በጣም ጥሩ። ያው የልጅነት ጊዜ ከበዓላት ጋር ተያይዞ ያለው ትውስታ በጣም ቆንጆ ነው የሁላችንም ብዬ አስባለሁ። ምክንያቱም ልጆች እያለን በዓል ላይ ሁሉ ነገር ያጓጓል። ዳቦ፣ ስጋው ምናምን ከሌላ ጊዜ ለየት ያለ ጠላው ምኑና በጉጉት ነው የምንጠብቀው። ስፔሻሊ ልጆች ስንሆን ያለው ነገር እኔም እንደ ማንኛውም ልጅ በዓላትን በጉጉት እየጠበቅኩ፣ ገጠር ላይ ደግሞ ደስ ይላል። አብዛኞቹ በዓላት ጅራፍ በማጮህ እንደዚህ አይደለም፣ ዳቦ በማሽን በምናምን አይደለም፣ ይጫጫሳል፣ ሽታው ደስ ይላል ምናምን እና በዓላት በተለይ ደግሞ ለፋሲካ የእኛ አካባቢ ካልቸር አለ እና እንጨት የማገዶ እንጨቶች ልጆች ሆነን እንሰበስባለን እና እየታሰረ ይቆጠራል። በዛ ቁጥር ልክ እንወዳደራለን ከጎረቤት ልጅ ጋር፣ ኮምፒቴሽን አለ ማለት ነው እና አንተ ስንት የታሰረ እንጨት አዘጋጀክ አንተስ እየተባባልን በዛ ይሄንን ሁለቱን ወር የጾሙን ቀን ያንን በማጠራቀም ነበረ የምናሳልፈው እና እሱ ላይ የተለየ የልጅነት ትውስታ አለኝ። በዓላት ሲመጣ አስታውሳለሁ። ከዛ ውጭ የኛ ገጠር ነው። ያው ገጠር ላይ ሁሉም ነገር ደስ ይላል። እንደምታውቂው በብዛት ተፈጥሯዊ ነገር ነው ያለው። ጎረቤታሞች ይሰበሰባሉ። ከሌላ ቦታም እንዲሁ ተጠራርተን ምሳ አንዱ ጋር፣ ቁርስ አንዱ ጋር፣ እራት አንዱ ጋር እየሆነ በዓላትን ስለምናከብር ያው እንዳንድ ኢትዮጵያዊ በዓልን ደስ እያለኝ ነው የምጠብቀው ማሳልፈውን በልጅነት። እንደውም አትረሳው የተለየ በልጅነት የበዓል ወቅት ነው ይሻል የገጠመ ነገር የለም። እንደዚህ በተለየ መንገድ ማስታውሰው የበዓል ገጠመኝ የለኝም። ብዙ ጊዜ ምንድን ነው በዓላት ላይ ያው እንትን እናደርጋለን፣
ጨዋታዎች ይኖራሉ። ማታ ላይ እንዲህ ከቤተሰብ ተደባብቀሽ ምናምን ውጭ ላይ የምንገናኝበት አጋጣሚ አለና አንዳንድ በዓላት ላይ ጸቦች ይፈጠራሉ። ሳይታወቅ ስንጫወትና የሚፈጠሩ አንዳንድ እንደዛ አይነት ውስታዎች አሉ። ግን እንዲህ የተለየ ብዬ የማስታውሰው የበዓል ገጠመኝ የለኝም። እሺ፣ ወደ አዲስ አበባ እንዴት መጣህ? የመጣህበትን አጋጣሚ ብትነግረን እንዲሁም አዲስ አበባ እንዴት እንደተቀበለች ብትነግረን ደስ ይለናል። በጣም ጥሩ። አዲስ አበባ እኔ እንግዲህ አዲስ አበባ የመጣሁበት አመጣጤ ኦልሞስት አሁን 6 አመት ሆነኝ ከመጣሁ ወደ አዲስ አበባ። እና ታላቅ ወንድሜ መጀመሪያ እዚህ ነበረ እና እሱ ነው ወደዚህ እንድመጣ እዚህ አንዳንድ የቢዝነስ ኦፖርቹኒቲዎች አሉ አዲስ አበባ ላይ ብትሞክር ብትመጣ ምናምን ያንተ ቅልጥፍና ጥሩ ነው ምናምን በሚል ኢንቫይት ያደርገኛል። ምንም አላስኩም። መሳፈሪያ 500 ብር ብቻ ልኮልኝ ነው እኔ ወደ አዲስ አበባ ከዛሬ 6 አመት በፊት እንግዲህ የመጣሁት። ከዛ በኋላ ወደ አቶ በላይ አትክልትና አስቤዛ ነው ለስራ የገባሁት። ከእሳቸው ጋር እየሰራሁ እንግዲህ ዛሬ ላይ መድረስ ችያለሁ። ከአምስት መቶ ብር ተነስቶ ግን አሁን ያለህበት ደረጃ ለመድረስ የነበረው ቻሌንጅ ምን ይመስል ነበር? ከባድ ይመስላል። በተለይ ደግሞ ለትራንስፖርት የተሰጠን አሁን ላይ 500 ብር ይዘነው ወጥተን ተመልሰን ይዘነው ማንገባበት ሁኔታ ላይ ያለ ነው እና ከጊዜው ጋር እስኪ ያንተ ቻሌንጅ ምን ይመስል ነበር? በጣም ጥሩ። ምንድን ነው የዛኔ እኔ አሁን 500 ብሩ እንደ መነሻ ማስበው ነገር አይደለም እና ተሳፍሬበት መጣሁ። ኖርማሊ 220 ኪሎ ሜትር አካባቢ ነው የኛ ያለች ሸዋሮቢት ነኝ። የሸዋሮቢት ዙሪያ ልጅ ነኝ፣ ገጠር ነው። ከትራንስፖርት የተረፈኝ ነገር አልነበረም። ግን ምንድን ነው እንደመጣሁ አቶ በላይ ነው ያገኘሁት። አቶ በላይ የዛኔ በጣም ትንሽ ቢዝነስ ነው የጀምረው እየሰሩ ነው እኔ እነሱ ጋር የገባሁት ማለት ነው። እና ስሰራ ደሞዜን አላቅም፣ ምን ያክል እንደሚከፈለኝ ምናምን አላቅም። ፎከስ አድርጌ የምሰራው የነበረው ስራዬ ላይ ነበረ እና በእያንዳንዱ ስራዬ ላይ በጥንካሬ ነው የምሰራው። ስለሚከፈለኝ ስለማይከፈለኝ አይደለም የምሰራው፣ ቢዝነሱን ነበረ የምኮርጀው እንዴት ነው የሚሰሩት። እና ያን ያክል የሰፋ ምናምን ነገር አልነበረም። ያቶ በላይም ትንሽዬ ነው፣ ዛሬ ላይ እንደነበረው አይደለም። ግን በእያንዳንዱ እንትን ላይ የእኔነት ስሜት ተሰምቶኝ ነው እኔ እንደ ሰራተኛ አልነበረም የምሰራው። እና እሱም ለእኔ የነበረው ትኩረት የተለየ ነው። እያንዳንዱ ሙያዎችን ከየት እንደሚመጡ የት እንደሚሸጥ ከስንት ገዝቶ እንዴት በቃ የሚያውቀውን ነገር በሙሉ ከስራ ላይ ያለንም ከስራ ውጭ ባለው ሰዓትም ሼር ያደረገኝ ነበረ ማለት ነው። እና በእንደዛ ሁኔታ የተሻለ ደሞዝ እሱ በውስጡ ያስባል፣ እኔ አላቅም። ለእኔ የተሻለ ነገር ያስብ ነበር፣ ያቅም ነበረ። በእንደዚህ ሁኔታ ላይ በዓላትን አብረን እያከበርን አብረን እየበላን አብረን እየጠጣን፣ ሌላ ቦታ ቤት አልተከራየውም እኔ ሌላ ቦታ ወጪ የለብኝም። እዛው ነው የምሰራው፣ እዛው ነው የማድረው፣ እዛው ነው የምበላው። ጸጉር የጸጉር መስተካከያ ምናምን የመሳሰሉ ጠቅላላ ወጪዎች እሱ ነበረ ከበር ሲያደርግልኝ የነበረው ማለት ነው። እና ለዛ ነው ስሰራበት የነበረው ገንዘብ በሙሉ ኦልሬዲ ሴቭ ሲያደርግልኝ ነበረ። ከዛ ሙያው ሲገባኝ አሁን አንተ ወደ ራስህ ቢዝነስ መግባት ትችላለህ ሲለኝ የራሴን ጀመርኩ ማለት ነው። መልካም፣ ደስ ይላል። አሁን ላይ በምን አይነት የንግድ ስራ ላይ ነው እየተሰማራህ ያለኸው? አሁን እየሰራን ያለ ነው እኛ ኖርማሊ ለየት ያለ አሰራር ነው እየሰራን ያለ ነው። አትክልት አለው፣ አስቤዛ አለው፣ የፋብሪካ ምርቶች አሉት፣ የሀገር ውስጥ እቃዎች አሉት፣ የውጭ እቃዎች አሉ። ጠቅላላ አሉ የሚባሉ አስቤዛዎችን ከቅንጦት እቃ ውጭ ያሉ አስቤዛዎችን በሙሉ በአንድ ቤት ውስጥ በማድረግ ሰፋ ሰፋ ያሉ ቤቶች ናቸው። እኔ አሁን ሁለት የንግድ ቤቶች አሉኝ። አንደኛው ካራ ኮተቤ ነው የሚገኘው፣ አንዱ ደግሞ ሁለተኛው ቅርንጫፍ አሁን አንድ አመት ሆነው እንቁጣጣሽ ላይ በጎሮ ነው ያለው። ጎሮ አደባባይ ትንሽ ወረድ ብሎ ነው ያለው እና አስቤዛዎች ላይ ነው ትኩረት አድርገን እየሰራን ያለ ነው። የሰው ማንገብጋቢ ፍላጎት ነው ብለን ስለምናምን በዛ ደረጃ ነው ያለው። አዎ እውነት ነው። እንግዲህ አሁን ላይ አስቤዛ በጣም አንገብጋቢ የሆነበት ሁኔታ ነው ያለው በከተማችን በተለይም። እና የስራውን ሁኔታ እዚች ጋር ትንሽ ያዝ እናድርገው እና ከነጻነት ጋር እንዴት ተዋወቃችሁ? በጣም ጥሩ። ከባለቤቴ ነጻነት ጋር የተዋወቅ ነው በአጋጣሚ ያው እዛው እነ በላይ ጋር እየሰራሁ እሷ ደንበኛ ነበረች እና ለደንበኝነት በምትመጣበት ጊዜ ያው ተንከባክብ ያስተናግጄ ነው። በዛ ነው አፍስ ያደረከ። እስኪ ሳሚ የተወሰነ ትንገረን፣ እንዴት ነበር የመጀመሪያ ትውውቃችሁ? ማን የፍቅር ጥያቄ ስቀድሞ አቀረበ?
ስቲል በደንብ አላስተውስም በነገራችን ላይ ያው ወደው አልገባንም ዝም ብለን እናውራ ነበር ማለት ኖርማል በህትና በእንድመነስ ያው በመቆየስ ነው ወደ ላይ ገባን ይሉ ማለት በደንብኝነት ስቴጅ ነው እሱ ደግሞ እዛ ሰራተኛ ሁኔታው አወቃችሁትና ከዛ በኋላ ወደ ፍቅር ሲቀየር የነበረው ሂደት ምን ይመስል ነበር የፍቅር ጥያቄ ስሱን ያቀርበው ያው እንደተለመደ ወንድ ነው የሚያቀርበው በሚለው እሱ ነው ያቀርበው ምን አይነት ባል ነው ከስራው ውጪ ምን አይነት ባል ነው ለልጅስ ምን አይነት አባት ነው ወንደሰን ያው ከስራው ውጪ ያው ጥሩ አባት ጥሩ ባል ነው ማለት በጣም ያስባል ነገሮችን ያው ብዙ ጊዜ እኔም ማላቃቸው ነገሮች እንዳቃቸው ብዙ ነገር ትምርት ይሰጠኛል እና ለኔ የተለየ ጥሩ ባህሪ ያለው ማለት እዚህ ላይ መጠየቅም ፈልገው ያው ነጋዴ እንደመሆኑ መጠን ብዙ ነገሮች ችግሮች ያጋጥሙታልና እዛ ተናዱ ሲመጣ ቤት ውስጥ ያለው ባህሪ እንዴት ነው አው ውጭ ላይ ሊናደድ ሊበሳጭ ይችላል ብዙ ነገሮች አሉ ግን ያው ውጭ ተናደደበት ነገር ምናልባት የተናደደበት ያው ቀለል ለማድረግ ከስሜታዊው ነፃ ለመሆን ሼር ሊያደርገኝ ይችላል ግን እንደዚህ ተናዶ መቶ እኔን ያልሆነ ነገር የምናገር እንትን የለውም ማለት ያው እናወራበታለን በቃ መስተካከል ያለበትን መንገድ ነው እንትን የምንለው እንጂ ሌላ ነገር እንኳን የለም ምን ያክል ጊዜ በፍቅር በትዳር አብራችሁ ቆያችሁ አራት አመት መሰለኝ አራት አመት በጣም ደስ ይላል ያው እንግዲህ አሁን ያንድ ልጅ ወላጆች ሆናችኋልና እንደ ቤተሰብ ወንደሰን እንደ አባት ምን ይመስላል የሚለውን ነግረሽናል አሁን ደግሞ እንደ ስራ ባልደረባ ምንድነው ያለው ሁኔታ ምን ይመስላል ስራ ላይ ያለው ትጋት እስኪ ነገር ወንደሰን ከስራ ውጪ በጣም ጓደኛ ነው ከስራ ባሻገር ራሱ ወዳጅ ነው ጥሩ ቤተሰብ ነው ከስራ ውጪ በጣም ጠንካራ ሰራተኛ ነው አይተኛ ጧት ነው የሚወጣው ማታ ነው የሚገባው ኢቭን እሱ በዚህ ሌቭል ደረጃ ኑሮ እንደዚህ ከተንቀሳቀሰ እኔ ቱጋነኛ ያለሁት ብዬ በሱ ጥንካሬ ነው ያቻለሁ ከስራ ባልደረቦቹ ጋር እንዳልሽ እንደነገርሽን ለሰራተኞቹ ስእታች ላሉ ሰራተኞች እንዴት ነው አቀባበል የሚያደርግላቸው ኖርማሊ በነጻነት አስቤዛ ውስጥ ሰራተኛ የሚባል ነገር የለም ዛሆል ሁሉ ፋሚሊ ነው ፋሚሊ ሆኖ ነው የሚኖሩት ላይክ ወንድም እህት እናት አባት እንደዚህ አይነት ሲቹዌሽን ያለው በአለንም በታስቢ መታሳለፊው ከእናት ከአባትሽ ጋር እንደምታሳለፊ አይነት ሲቹዌሽን ያለው በጣም ደስ ይላል የእውነት መታደል ነው ብዬ ነው ማስበው ከነሱ ጋር በመስራታችን ማለት ነው ምን ያክል ጊዜ አብራችሁ ቆያችሁ በስራው ኦልሞስት እኔ ገና አዲስ ነኝ ወደ 7 ወር ነው ግን ካወቅኩት አንድ አመት አልፎኛል ነጻነት አስቤዛ ሲል ሰምቻለሁ ልበል በባለቤቱ ስም ነው እንግዲህ ነጻነት አስቤዛ የተባለው እንዴት ነው በጣም ፍቅራችሁን ያሳየን ነው እያሳየንባችሁ ነው እንዴት ሊባል ቻለ እስቲ ነጻነት አትክልትና አስቤዛ ሚል ሲያሚ ለድርጅታችን የሰጠንበት ምክንያት የመጀመሪያው ነጻነት የሚለው ስም የሷን ስም ወሰደ ያው ሴቶች ትወዱ ይለ እንደዚህ እና የሷን ስም ወሰድን ኮንፊደንስ እንዲሰማት የበለጠ እውነት ለመናገር ትልቁም ድርሻም ይሷ ነው በገንዘብ ምናምን ይያልና አይደለም ያው መነሻ አይደለም እኛ በመነሻ ሳይሆን ግን ስራችን ላይ ከፍተኛ አስተዋጽኦ በማድረግ ሁሉም ቦታ ነው የምትገባው የቤት ያው የኛ ሰራተኞች ሙሉ ምግብ ከዚህ ቤት ነው የሚሄድላችሁ ተክላላ ቁርስ ምሳራት መክሰስ ጨምሮ ከዚህ ቤት ነው የሚሄድላቸውና በኪችን ዙሪያ ሰው ሲጎድል ያንን ቦታ መሸፈን የኪችን ሰራተኞችን ስልጠና መስጠት እንዴት ማዘጋጀት እንዳለባቸው እንዴት ማብቃቃት እንዳለባቸው ኖርማሊ አስቤዛ ችግር የለም እኛ ቤት አትክልቱም አስቤዛውም ሁሉም ከቤታችን ነው አንገዛም እና ያን አብቃቅቶ የማዘጋጀቱ ነገር ኪችንም እንደገና ደግሞ ይሄ ፋይናንሱን አድሚኒስትሬት የማድረጉ ነገር ባንኮች ጋር ያለው ግንኙነት ስራ ቦታ ላይ ከዛ በቃ ያለው ነገር ተቀላለ ካሻሪዎች ጋር አስተናጋጆች ጋር ከቤት እስከ ውጪ ያለው ነገር ትልቁ የሷ ድርሻ ስለሆነ የንግድ ሲያሚው ነጻነት የሚለው ነው የሰጠነው ለዛ ነው የመጀመረው ሁለተኛው ሌላ ትርጉም አለው ነጻ መሆን ማለት አንደኛ ከሰው ሰራተኝነት ወደ ራስ ድርጅት መምጣት ነጻነት ነው ሁለተኛው ደግሞ
ከችግር ወደ ሀብት መምጣት ነፃነት እና ያን ያያዘ ነው እና ብዙ ሰው እንደውም ነፃነት የኔ ስም እየመሰለው እኔንም ነፃነት ይሉኝ አቤት ነው ማለት ያው ነው በጣም ደስ ይላል ቀድም አሁን ላይ ስትነግረን ስለ ስያሜው ሙሉ ሰራተኞችህን ሙሉ የቁርስ የምሳያራት ከዚሁ ካንተ ቤት እንደሚረግረንና በውስጡ ባንተ በመስራ ቤትህ ውስጥ ምን ያክል ሰራተኞች አሉ? ኦልሞስት እኔና ሷን ሳይጨምር 20 ሰዎች አሉ። ሌሎች ተቀጣሪዎች ከቤት ኪችን የሚያዘጋጁ ጀምሮ እስከ ስራ ቦታ ድረስ 20 ሰዎች አብረውን ይሰራሉ። በቋሚነት ማለት ነው። ከዛ ውጪ የጫኛ ውራጅ ቃቅርቦት ላይ የሚሰሩ ሹፌሮች ምናምን አሉ። እነሱን ሳይካተት በቋሚነት 20 ሰዎች ከኛ ጋር አብረውን እየሰሩ ነው። እነዚህን ሰዎች ሁሉ እንግዲህ እንመግባለን። መመገብ ብቻ አይደለም በነገራችን ላይ ያው እዚህ ስራ እንጀምር እንዳትሉ እንጂ የጸጉር መሰሪያ በበዓላትም በማንኛውም ሰዓት ለሴቶችም ለወንዶችም ንጽህና መጠበቂያዎች ሳሙና ቅባት ምናምን ጠቅላላ እኛ ጋር የሚሰራ ሰው ወጪ የለበትም። ሁሉንም ወጪዎች በእኛ ድርጅት ነው ከቨር የሚደረገው ማለት ነው። አትክልቶቹን ኬት ነው ቀጥታ ከገበሬው ነው የምታስመጣው ወይስ አንተ የራስህ ቦታዎች አሉክ? አትክልቶቹ እንዴት መሰለሽ እናደርጋው ገበሬዎች አሉ። ከኛ ጋር ደንበኝነት ያላቸው ሰፋፊርሻ ያላቸው ገበሬዎች አሉ። የነሱ ሲደርስ ያቀያየር ያንዱ ቲማቲም ይደርሳል ያንዱ ሽንኩርት ይደርሳል ከነሱ ጋር እንሰራለን በዋናነት። ከዛ ውጪ ግን አቅርቦት ላይ የሚሰሩ ገበሬዎች ስናጣ ደግሞ ለድጎማ ያክል ከጋርመንት እንዲህ አዲስ አበባ ውስጥ ካሉ ትልልቅ አትክልት ተራዎች ላይ አምጥተን ደጉማለን። በብዛት ግን የገበሬ ምርቶችን የገበሬ ምርቶች ብቻ አይደሉ የፋብሪካ ምርቶች አሉ። ከፋብሪካዎች ጋር ግንኙነት አለን። ፋብሪካዎች በቀጥታ ወደኛ ያቀርባሉ። እንደገናም ደግሞ አንድ አንድ ጥረስ ያጋጥም ደግሞ ከውጪ የሚመጡ ቃዎች አሉ። ካስመጪዎች ላይ እንረከባለን። እሱን ለምሳሌ ጥረስ ያጋጥም የፋብሪካ ባለቤቶች ሲጠፉ አስመጪዎች ስናጣ ምናምን ደግሞ ከመርካቶ እንዲዲ አንድ አንድ ድጎማዎችን ያደረግን የለም ላለ ማለት አሟልተን እየሰራ አው ያንተ ድርጅት አሁን አስፔዛ ላይ ነው በስፋት የሚሰራውና ከዛ በፊት ሰራበት የነበረው ተመሳሳይ አይነት የሥራ ዘርፍ ይመስለኛል። መጀመሪያ ላይ አንተ ልክ ወደ አዲስ አበባ መጥተህ ካቶ በላይ የተባሉ ሰው ጋር ተቀጥረህ የምትሰራበት ጊዜ የመጀመሪያ ያገኘኸው ክፍያ ምን ያክል ነበር? በጣም ጥሩ ጥያቄ ነው። እውነት ለመናገር ይሄንን እኔም አቶ በላይም የምናውቀው አይመስለኝም። የራሳቸው ሂሳብ አሰራር ነበራቸው እና እኔ ኖርማሊ አገልግያለሁ ወደ 4 አመት ምንም ያክል አልቀረኝም። በዛ አገልግሎት ውስጥ እነሱ የሚሰሩት ሂሳብ ነበር እንዴ ይሄን ያክል ደሞዝ ምናምን በሚል ብቻ ሳይሆን ምንድነው እናደርግለት ይሄን ያክል ለገለገለን ሰራተኛችን ምንድነው እናደርገው ምን ያክልስ ገንዘብ ነው የምንሰጠው ሚለውን ካሰቡ በኋላ ወዴት ነው የገቡት? አይ አሁንሱ ሙያው ገብቶታል መስራት ይችላል ራሱን ይችላል አንዳንድ ነገር ብናግዘው በሚል መታወቂያ አስወጣልኝ ወደ ንግድ ፍቃድ ገባን ቤት አብረን ፈለግን። ይሄን ሁሉ ነገር በመስራት ውስጥ የነበረ ክፍያ ወደ ገንዘብ ቀይሮ እሱም እኔም ይሄን ያክል ምናምን የተባባልነው ነገር የለም። ወደ ራሴ ቢዝነስ ስገባ እኔ ምንድነው ያገዘኝ በማቴሪያሎች ነው የሰጠኝ። በጥሬ ገንዘብ ይሄን ያክል አልነበረም። ማቴሪያሎች እሱ 4 ቅርንጫፎች ነበሩት እኔ ምንም ሳይኖረኝ ማለት ነው። እና ወደ እኔ የኔን መክፈት ስንፈልግ ከእያንዳንዱ ነገር ላይ ቆነጣጥረን ቤት አድርገን ኦሬዲ የሰጠኝና ይሄን ያክል የመጀመሪያው ክፍያ የነበረው ክፍያ ያደገ የመጣው ክፍያ የሚለውን በውል አላውቀው እንደዚህ። አሁን እኔ ነፃነትን ነው መጠየቅ የምፈልገው ገንዘብ ላይ ያለው ነገር እንዴት ነው? አባካኝ የሚባል ሰው ነው ወይስ ቆጠብ የሚያደርግ ሰው ነው? ገንዘብ ላይ ያነከለ አባካኝ ሰው አይደለም ማለት እንደሌላ ሰው እንደሌላ ወንዶች አሁን አብዛኛው ወንዶች ያው እናንተ ሳይከንት ያው አብዛኛው ወንዶች ይጠጣሉ የተለያየ ሱስ አለባቸው ከእንደዚህ አይነት ነገሮች ነፃ ነው ምንም ሱስ የለበትም። ያው አብዛኛው ጊዜውን የሚያሳልፈው በስራ ነው በስራ ስለሆነ ያን ያክል ገንዘብ ላይ ተንቀቀ ነው ብዬ ነው የማስበው። እንደኔ ገንዘብ አንተ ስታወጣ እሱ አባካኝ አይደለም ይያልችል ነው። ነገር ግን ያው አንዳንዴ ምናወጣበት መንገድ ደግሞ አለ። ይሄ አባካኝ መሆንም ባይሆን በጣም የሚያወጣ አለ። ከዛ ደግሞ ልክ እንዳንተ ቶሎ ወደ
ሀብት ማሞ እየሄደ ያለ ሰው ደግሞ ለእያንዳንዱ ነገር ለሚያወጣው መጠንቀቅ አለ። ያስፈላጊ ላልሆነ ነገር አላወጣም የሚላለ ከየትኛው ነ ከአንተ ራስን ስትገልጸው? እኔ ያው ማውጣት ያለብኝ ነገር ላይ አወጣለሁ። ማለት ሁሌ ወጪዎችን የማወጣው በነገራችን ላይ እኛ ቤት በፕራዮሪቲ ነው የመጣ ነው። ማለት መጀመሪያ ለምን ጉዳይ ነው ወጪ ማውጣት ያለብን? ሁሌም እኛ ወጪ የምናወጣው እኛውን እዚህ ቤት ውስጥ ከገባን በኋላ ነው። እነዚህ የምታያቸው የቤት እቃዎች የተገዙት ኖርማሊ አሁን ያን ያክል ንግዳችን ላይ የሚያሳድረው ተጽዕኖ ስለሌለ በሚል እንጂ ወጪዎች ሳወጣ እኔ ሌላ ገንዘብ የሚያመጣ ከሆነ ነው የማወጣው። ለምሳሌ ይሄ ጠረጴዛ ገና ከዚህ በኋላ ገቢ የሚያመጣ ከሆነ አላውቅም እንጂ ገቢ ስለማያመጣ ለዚህ ገንዘብ ማውጣት አልፈልግም። ተጨማሪ ገንዘብ ይዞ የሚያመጣል እንዲህ ገንዘብ በጣም የሚይዝ አይነት ሰው አይደለሁም። ማውጣት ላለብኝ ነገር አወጣለሁ። አገልግሎት ለሰጡኝ ሰዎች ክፍያ ከፍላለሁ። መዝናናት ካለብኝ ከጓደኞቼ ጋር ምናምን አንዳንዴ ከባለቤቴም ጋር ወጥተንም ቤትም እንዝናናለን እና ያን ያክል ገንዘብን በጣም በመያዝ ማምን ሰው አይደለሁም። ግን ማውጣት ለሌለብኝና ማውጣት ያለብኝን ነገር ደግሞ ለይቻቃለሁ። መልካም። ወንደሰን ማህበራዊ ህይወት ላይ እንዴት ነክ? እቁብ፣ እድር ወይም ማህበሮች ምናምን ሊኖሩ ይችላሉ። አንተ እንዴት ነው? ሶሻል ላይፍ እኛ የሚገርምሽ ነገር የእኛ ድርጅት አሰራር የተጻፈ ህግና ደንብ አለን። በአቶ በላይ ነው የወጣው። ያ መተዳደሪያ ደንባችን ምንድነው የሚያካትተው? አንድ ሰራተኛ እኛ ጋር ሲሰራ ለአምስት ዓመት ያክል ማህበራዊ ህይወት የለውም። ያ ማለት ራሱን ደብቆ ከማህበራዊ ህይወት አግልሎ፣ ያ ማለት ማህበራዊ ህይወት ሲኖር ስራ ትተሽ ትሄጃለሽ፣ ወጪ ይጠብቅሻል፣ ፎከስሽ ይሰረቃል። እየሰራሽ ያለሽውንና አንቺ ለዓላማ ጸንተሽ እየታገርሽበት ያለውን ሌሎች ኦብስታክል ሀሳብ ይዘው መጥተው ሰዎች እንደገና ደግሞ በሌላ ነገር እንድትጀምሪ ምናምን አይነት ነገር ስለሚያደርጉ ከዓላማ የሚያናጥብሽ አንዳንድ ነገርም ስለሚፈጠር ማህበራዊ ህይወት የለንም እኛ። እኔ አሁን ነው የጀመርኩት እንጂ ከዚህ በፊት ማህበራዊ ህይወት የለኝም። ኖርማሊ ደስ የሚለው እኛ ከክፍለ ሀገርም ወደዚህ መተን ስለምንሰራ እዚህም የምናገኛቸው ሰዎችን ያሁን ጓደኞች የሚልሽ ወይ ድንች የሚያቀርብ ሰው ነው ወይ ሽንኩርት የሚያመጣ ነው። ከስራ ጋር የተያዘ ነው። ከስራ ጋር የተያዘ። እሺ፣ አሁን ለቅሶ ቢያጋጥም እንዴት ነው የምታደርገው? ሰው ደግሞ ይቀየማል፣ ለቅሶ ለምን አልመጣም? አንዱ የማህበራዊ ህይወት ስለሆነ እንዴት ነው የምታደርገው? አሁን ለምሳሌ በዚህ ሰዓት ላይ ለቅሶ ኑሮ ለቅሶ ባልሄድ ሰው ይቀየመኛል። በዚህ ሰዓት ነው የምልሽ። አሁን እሄዳለሁ በቻልኩት መጠን። እኔ በዚህ ሰዓት አሁን ለምሳሌ ዛሬ እንደዚህ በዓል እያከበርኩ ያለሁት አሁን በዚህ ሰዓት ወደ ፈለኩበት ዳይሬክሽን መሄድ እችላለሁ። በዓላትን ማክበር እችላለሁ፣ ለቅሶ መሄድ እችላለሁ፣ ክርስትና መሄድ እችላለሁ፣ የታመመ መጠየቅ እችላለሁ። እየሰራው ነው። እንደውም ከዚህ በፊት ሉዝ ያረኳቸውን አሁን ለማካካስ እነዚህን እየሞከርኩ ነው። እና በዚህ ሰዓት የሚወቅስሽ ሰው ለምን መሰለሽ? ምን ችግር አለው? ሰራተኞች አሉ ቢመጣ ምን ችግር አለው? ስራ አይቆምበትም ይላል። የዛ ሰዓት ግን እኔ በበላይ አትክልትና አስቤዛ በምሰራበት ሰዓት አንደኛ የእኛ ዙሪያ ሰዎች ያውቃሉ የስራ ባህላችንን። ስራ ትቶ ለቅሶ መጣ ክርስትና መጣ ምናምን የሚባል ነገር እንደሌለ ስራችን ላይ ብቻ ፎከስ አድርገን እንደምንሰራ ስለሚያውቁ፣ ወይ እነሱ እኮ ስለማይችሉ ነው፣ አይ ከእነሱ ቤት ስለማይወጣ ነው የሚለው ሰው እና አይፈርድብኝም ነበር ማለት ነው። አሁን የኛ ሰራተኞች እንደዚህ ናቸው። እንትና ሞተ እንዲያለ የሆነ ሰዓት ስልክም አይደውሉም። በሳምንት ምናምን የሆነ ሰዓት ነው የሚደውሉት። ደውለው ወይ ሶሪ በቃ እኛ ጋር ደግሞ ስራ ስሬስ ነው አይቻልም እና እንግዲህ ነፍስ ይማር ምናምን ተባብሎ አየር ላይ መተላለፍ ነው። እና እንደዚህ ነው ማህበራዊ ህይወታችን የነበረው። በጣም ደስ ይላል። ዛሬ ደግሞ እንግዲህ የመስቀል በዓልን እያከበርን ነው። እንግዲህ አንተንም ከስራ ያዝ የምትልበት ወይ የቤት ካረፍ የምትልበት በዓል ነው እና የነጻነት ሙያ የሚታይ ይመስለናል። ጠላውም ዳቦም ሁሉም ነገር ሙሉ ነው እና ያው በዓል እንደመሆኑ ደግሞ ዳቦ የሚቆረስልንና እንግዲህ ጨዋታችንን ደግሞ የምንቀጥል ይሆናል። ገና ብዙ የምንጠይቀው ጥያቄም ይኖራል፣ ከእናንተም ብዙ የምንቀበለው ምክርም ይኖራል ብዬ አስባለሁ ስለ ስራ ባህል። We'll be right back.
ተመልካቾቻችን የመስቀል በዓልን ከብስራ ቴሌቪዥን ጋር ሲያደረጋችሁ ስለሆነ ከልብ እናመሰግናለን። ያው እንግዲህ ዛሬ ካተው ወንዴ ቤት ሰብጋ እንዲባማረ መልኩ ሁሉ ነገር ሙሉ ነው። ጠላውም ዳቦም ደስ ይላል። ያው ታታሪነቷን ብቻ ሳይሆን ሙያዋንም አይተነው የጠቀለልካት በጣም ደስ ይላል። ወደ ትዳር ከመግባታችሁ በፊት በተለይ ወደዚህ አሁን ላይ ያለው ሀብት ከመምጣቱ በፊት ገና ስራ ላይ የነበራችሁ ቻሌንጅ ብዙ እንደነበር ሰምቻለሁና በተለይም እዛው የምትሰሩበት ቦታ ላይ እያደራችሁ እየዋላችሁ ቀን ቀን ስራ ቦታችሁ ማታ ላይ ደግሞ እንደ መኖሪያ እየሆነም ነበር አሁን ላይ ያላችሁበት ደረጃ የደረሳችሁና እስኪ ያን ጊዜ አስታውሱን። የዛኔ የነበረው ጊዜ ያው ከባድ ነበር። ግን ይሄ አሁን ዛሬ ላይ የኖርን ያለነው ኑሮ እኔ በግሌ እንደ ፊልም ማየው ነበር እና የዛኔ የከፈልነው ስለነበረው ዋጋ ምናልባት ስጋቴ የነበረው እሷ ጋር ነው ተረዳው ይሁን ነገር ይሄ ማለት እኔ አባራ ላይ ምስተኛ ሰደክም ምናምን በእያንዳንዱ ቻሌንጅ ውስጥ ነገን ስለማስብ ዛሬ ደስ ይላል ነው ምንም ነገር ዋጋም ከፍለውና ሁሌ ምጨነቀው ለሷ ነበር ማለት እኔ በማስበው ልክ ታስበዋለች ወይስ በቃ ላይፋችን ይሄ ነው ብላ ነው ተቀብላ የምትኖረው የሚለው ነገር እነስ ለማናገር በዚህ ዘመን ያሉ ሴቶች በዛን እኔ የምኖረው ላይፍ መቀበል ከባድ ነው። እዛው አሁን እኮ ያሁን ሴቶች ለተዳር ስጠይቂ መጀመሪያ ቤት ተከራይተሻል ወይ ወይስ ቤት አለ ወይ ሶፋ አለ ወይ ቴሌቪዥን አለ ወይ ምናምን አይነት ነው የመጀመሪያው ጥያቄያቸውና ያው የብዙ ጓደኞቻችን ያለ ማግባትም አንዱ ምክንያት ይሄ ነው። እሷ የዛን ሰዓት ትንሽ የሱቅ ነበረች እና ምንድነው የተደረገው እዛችን ነው ምናድረው ምንለው ምዛችሁ ነው ኪችንም ያችነች ሌላ ቤት የለንም ማለት ነው ኦሬዲ ምንሰራው ምዛው ነው ምንበላው ዛው ምንጠጣው ዛው ምንኖረው ዛው ነው። ይሄ የሆነበት ምክንያት ለመሰለሽ ሌላ ቦታ ወተን ቤት ብንከራ አንደኛ ኤክስትራ ኮስት ነው ሁለተኛ እስከ ምሽቱ 3 ሰዓት እስከ ምሽቱ 4 ሰዓት መስራት አትችም ገና ትራንስፖርት ወይ ሌላ ቦታ መሄድ አለብሽና ምንና በዛ አጋጣሚ ጥበቃም የለው ስለዚህኛ ለሱቃችን ምን ነበር ጥበቃም ነበር ነው ማለት ነው። አሁን እኔ ከክፍለ ሀገር ሰው መጣው ምናምን ብሎ ቢደውልልኝ የት ነው እዚህ ቦታና ምናምን ነው ምለው መኝታ ስላል ኦሬዲ የንግዳ ክፍል አለ የዛኔ ግን ለኛም ክፍል የለም አይደውልም ቢደውልም ወይ አይመቸኝም አልችልም ገብቻለሁ። ለምን እንግዳ ሲመጣ ስራት ተሽ እንግዳ ላይ ምታባክኝ ጊዜ አለ የእንግዳ ሌሎች ነገሮች ሳታድጊ ለእንግዳ ወጪ እኔ አሁን ብዙ ሰዎች እንደ ችግር ነው ብዬ ማሰበው የጀማሪ ቢዝነስ ማኖች ችግር ይሄ ነው። ትንሽ ቢዝነስ ጀምራሉ በዛ ላይ ሶሻል ላይፍ ያምራቸዋል ወጭ አለባት ሁሉ ነገሩ። አንድ ሰው ትንሽ የንግድ ቤት ይጀምራል እና ለማህበራዊ ህይወት ሲሄድ ይዘጋል ደንበኞች ይመጣሉ ሲመጡ ዝም ወይ ነገ ምን የሚያረጉ ይመስልሻል ከሌላ ቦታ ገዝቶ ይመጣል። እኔ ደግሞ የዘጋክ መስሎኝ ከሌላ ቦታ ገዝቼ ይመጣ ይላል። እኔ ደግሞ የሌለህ መስሎኝ እንደዚህ ያደረኩ። ምክንያቱም አንድ ቀን ዘጋ አንድ ቀን ከፈት የሚያደርግ ከሆነ ያ ሰው ማለት እኛ ግን ከ12 ሰዓት እስከ ምሽቱ 4 ሰዓት ድረስ ሰው መጥቶ ስለማያጣን በኮንፊደንስ ነው የሚመጣው። ምናልባት እቃ ካላለቀብን በስተቀር አንዘጋም በምንም ወይ አንደኛችን የጤና ችግር እንኳን ቢያጋጥመን አንደኛችን ስለምንኖር ለቢዝነስ ጀማሪ ሰዎች የምመክረው ይሄንን የቢዝነስ ጀማሪ ሰው ሌላ ቦታ ቤት መከራየት ሌላ ቦታ ስራ መስራት የለበትም እዛው መኖር ያለበት ለአምስት አመት ያክል ከሶሻል ላይፍ መገደብ አለበት የስልክ ግንኙነቶቹ ምናምን መገደብ አለባቸው። እንደዚህ ካደረገ አንደኛ የሚያገኛትን ነገር በቀጥታ ወደ እቃ ነው እኛ አሁን አምስት እቃ ሸጥን አይደለ ከአምስት እቃ ላይ ካተረፍን ለስድስተኛው ቃ ነው ኢንቨስት የሚደረገው ማለት ነው ለሌላ ለምንም ወጪ አይደረግም። የአምስቱ ቃ ትርፍ ስድስተኛው ቃ ላይ ኢንቨስት ይደረጋል። ከዛ በኋላ ደግሞ ስድስቱ ቃዎችን ከሸጥን የስድስቱ ቃዎች ትርፍ ደግሞ ሌላ ቃ ይገዛል ማለት ነው። እንደዚህ ያረግነው ዱፕሊኬት ያረግነውና በዚህ መንገድ ነው
እንግዲህ የነበረው ጉዟችን በጣም ደስ ይላል። እዚሁ ጋር ይዤ መጠየቅም ፈልገው ምንድነው አሁን እንደነገርከኝ አንድ ሰው ስኬትን ወይም በተለይ ደግሞ ቢዝነስ ውስጥ ሲገባ ከሶሻል ላይፍ ሊሆን ይችላል ከተለያዩ ነገሮች መቆጠብ እንደሚገባው እየነገርከኝ ነበር። ላንተ ስኬት ትልቁ የስኬት መስመር አንዱ እሱ እንደሆነ ያስረዳኝ ነበርና አሁን ላይ ያሉ ወጣቶች ደግሞ በተለይ ከሶሻል ሚዲያ ጋር በጣም ያላቸው አታችመንት ጠንካራ ነው። ጓደኛ የሚባል ነገር አለ፣ ቤተሰብ፣ ዘመድ አዝማድ ከስራም በላይ ብዙ ወደ ኋላ ሊጎትቱ የሚችሉ ነገሮች አሉ። በዛው ልክ ደግሞ ሶሻል ሚዲያንም ደግሞ እንደ ቢዝነስም ይጠቀማሉና አንተ ሶሻል ሚዲያ ጋር ያለ አታችመንት ምን ይመስላል? አሁን ላይ የብዙዎችን ወይ ጊዜያቸውን የሚያጠፋባቸው ሶሻል ሚዲያ ነው ወይ ደግሞ በጣም ህይወታቸው ላይ ደግሞ እንዲቀየርም እያደረጋቸው ያለው ሶሻል ሚዲያ ነው? መጠሩም መጥፎም ጎን አለውና አንተ አንደኛ ከሶሻል ሚዲያ ጋር ያለ ግንኙነት ምን ይመስላል? ከዛም ጋር ደግሞ አያይዘ ወጣቶችስ ከዚህ ጋር ተያይዘው የምትመክረው ነገር ካለ? ከሶሻል ሚዲያ ጋር ነው እንደነገርኩሽ ሶሻል ሚዲያ ማህበራዊ ህይወቴ ሌሎችም ነገሮች በፊትና አሁን የተለያዩ ናቸው። በፊት ላይ ለአምስት አመት ለራሴ በገባሁት ቃል መሰረት ሶሻል ላይፍ የሚሰራ ስልክም አልነበረኝም። የነበረኝ ስልክ ለመደዋወል ብቻ የሚሰራ ነው። ሶሻል ላይፍ እንትን ነው ይሄ ምንድነው ማህበራዊ ሚዲያ እንደ አሁን ነው ደግሞ በጣም እንደዚህ እንትን ያደረገ የመጣውና ቢፎር ዋን ኢስ ቱ ወደኋላ ከአንድ አመት ከሁለት አመት ወደኋላ ፍትጂ ያን ያክል እንደዚህ እነ ቲክቶክ ምናምን አሁን ነው እንደዚህ ማህበራዊ ሚዲያው ሰውን እየተቆጣጠረ የመጣውና አሁን ላይ እኔ ማህበራዊ ሚዲያ አጠቀማለሁ። የምጠቀመው ሰዓት ከፋፍዬ ነው። ለመዝናኛ የተወሰነ ሰዓት እዝናናበታለሁ። ከዛ ውጭ ደግሞ ቁም ነገር ማየበት አንዳንድ የጉግል አረጋለሁ፣ አነባለሁ። በብዛት እኔ ጉግል ውስጥ ብትገቢ አሁን ተሞክሮ ያላቸው ሰዎች አዳምጣለሁ። እንዴት ቢዝነሳቸው እንዳሳደጉ ትልልቅ ቢዝነስ የሰሩ ሰዎች ስፔሻሊ ከዜሮ የተነሱ ሰዎች ታሪክን በደንብ አዳምጣለሁ። በማህበራዊ ሚዲያ ነው ማዳምጠው እሱም ማለት ነውና ነው ለወጣቱ ወይንም ለማንኛውም ሰው ሌላ አድቫይስ ላረጋግም ይችላል። በማህበራዊ ጉዳይ በማህበራዊ ሚዲያ ጉዳይ ላይ አሁን ተቆጣጥሮናል። ስለዚህ እየተጠቀምንበት ያለው ለምንድን ነው? አብዛኛው ሰው የሚፖስተው የሚጽፈው ቪዲዮ የሚሰራው ፍለጠው ቁረጠው ምናምን ነው የምታዩ፣ ቢዝነስ አይደለም። እኔ ልጆች እንዳያዩት ሁሉ ሳቀቃለሁና ኖርማሊ የኛ ልጆች አሁን የኛ ሰራተኞች እኔ ያሉኝ 20ም ሰራተኛ ናልባት አንድ ሁለት ካልሆነ በስተቀር አሁን ማህበራዊ ሚዲያ ላይ ያለውን ጣጣ ሁሉ ያውቁ። እኛ ቤት የማይወራ የማይደመጥ የማይታይ የተከለከለ ነገር አለ። ማውራት የሌለብሽ ነገር አለ፣ መናገር የሌለብሽ ምንም ፊሊንግሽ ቢሆንም ማለት ነው። ድርጅቱ ቢያየው የሚከለክለው ነገር አይደረግም። ድርጅቱ ቢያየው ቢሰማው አጸያፊ ነገር አይወራም አይታይም። ስለዚህ የማየታችን የምንሰማውና የምንናገረው ነገር ውጤት ነው ላይፋችን። እና ለምንሰማው ለምናየው ለምንናገረው ነገር መርጠን ስለዚህ ማህበራዊ ሚዲያ ላይ አሁን ሰው ማድረግ አለበት ብዬ ማስበው፣ እርግጥ ነው በማህበራዊ ሚዲያ ብዙ ሰዎች ቢዝነስ እየሰሩ ነው። አላማውም ይሄ ነው። የነ ፌስቡክ የነ ጉግል የጠቅላላ አፖች የማህበራዊ ሚዲያ ላይ ያሉት አላማ ሰዎች ከትላንትና ነገ የተሻለ ህይወት እንዲኖራቸው ማድረግ ነው ይመስለኛል። ፈረንጆቹ እንደዛ ነው እየተጠቀሙበት ያለው። እኛን ለመሰዳደቢያ ለመበሻሸቂያ እንዲጎራ ለይተን ምናምን እንታረክበት እንጂ ቢዝነስ ነው። ግን ያ ደግሞ ለሁሉም ሰው አይደለም። የሆነ ሰው ቢዝነስ ሊሆን ይችላል፣ ለአብዛኛው ሰው ግን ደግሞ ጥፋት እየሆነ ስለሆነ ማህበራዊ ሚዲያ አጠቃቀማችን በደንብ ሼፕ መደረግ አለበት። አቶ በላይ በቅርብ ወደ ሚዲያ እየገቡ ስለሆነ እዚህ ነገር ላይ በደንብ እንደሚሰሩ ተነጋግረናል። እንደውም በማህበራዊ ሚዲያ ላይ ትውልድ ምን ያክል እየጠፋበት እንደሆነ ያን ነገር በመንገድ ሼፕ ማድረግ አለብን። እንደ ሀገር ምን አይነት ሀሳብ ሰጥተን ነው ማለፍ ያለብን የሚለው ነገር ላይ እያወራን ነው። እና እኔም የበኩሌን አስተዋጽኦ ማድረግ ፈልጋለሁ። ሁሉም ሰው ለማህበራዊ ሚዲያ ያለው አጠቃቀም መስተካከል አለበት የሚል እምነት ስላለኝ። ቀጣይ እቅድህስ ምንድን ነው? ወይስ በዚሁ ስራ ዘርፍ ላይ ነው መቆየት የምትፈልገው? ቀጣይ እኛ ሁሌ ነጻነት አትክልትና አስቤዛ ለብቻው እቅድ የለውም።
የአንድ አመት የስድስት ወራት የአመታት እቅዶች አሉን። ከበላይ አትክልትና አስቤዛ ጋር አብረን ነው የምናቀደው። ምክንያቱም በገንዘብም በጊዜም በእውቀትም ያለንን ነገር ሼር አድርገን እየሰራን ስለሆነ ሀሳባችን ወደፊት አሁን የምንሸጣቸው ምርቶች ማምረት ነው። የፋብሪካዎቹን የመጀመሪያው ነገር እርሻ ላይ መስራት ነው። ያው እኛ ሀገር ሰፊ እርሻ ሀብት አለ፣ ሰውም ሀብት አለ። ሰውም ስላለ እርሻም ስላለ እርሻ ላይ መስራት እንፈልጋለን። የእርሻ ግብአቶቻችንን ደግሞ ወደ ፋብሪካ በጥሬው የሚሸጡትን በጥሬ ወደ ፋብሪካ የሚሸጡትን ወደ ፋብሪካ በማድረግ ወደፊት የምንከፍታቸውን አዲስ አበባ ላይ ብቻ አይደለም፣ ያው አሁን የሰላሙ ሁኔታ ነው እንጂ የክፍለ ሀገር ከተሞች በጥናት ያሉ አሉን። እነሱ ላይ ጭምር የምንከፍታቸውን ቢዝነሶች የምንሸጣቸው ከ75% በላይ የራሳችን ምርቶች እንዲሆኑ ጥረት ነው። ከባልትና ውጤቶች ጀምሮ ጥራጥሬዎችን፣ አትክልቶችን፣ የፋብሪካ ምርቶችን በሙሉ ወደ ራሳችን መሸጫ ሱቆች የራሳችንን ምርት ራሳችን ለመሸጥ ይህንኑ በዚህ ዘርፍ ላይ አስፍተን ለመስራት ነው ያለን እቅድ። ሌሎች ተጓዳኝ እቅዶች አሉ። ያው እነሱን ደግሞ እንግዲህ ቀስ እያልን የምንሄድባቸው ይሆናል። በጣም አሪፍ። ቀደም ሲል ዝቅተኛ የኑሮ ደረጃ በሚባልበት ሁኔታ ውስጥ አልፈሃል። አሁን ደግሞ ጥሩ የሚባል የኑሮ ህይወት ላይ ነው ያለኸው እና እስኪ ምን ይመስል ነበረ ያኔ? አሁን ላይ ሆነ ያን ጊዜን ስታስታውሰው ምን አይነት ስሜት ይሰማሃል? ደስ የሚል ስሜት ነው የሚሰማኝ። እኔ ኖርማሊ አንዳንዴ አሁን ትልልቅ ነገር የሰሩ ሰዎች አሉ እኛ ሀገር ላይ። እኔ ብዙ ጊዜ ኢኒሻል ፖይንታቸውን አይቼ ነው የምገረመው። ከዜሮ ወደ ተሻለ ላይፍ የሚመጣ ሰው እና የሆነ ላይፍ ስታትስ ላይ ነበረ። ምክንያቱም ቤተሰቦቹ አሁን ለምሳሌ የእኔ ልጅና እኔ እኩል አይደለም የቢዝነስ አጀማመራችን የሚሆነው። የሆነ ቤተሰቦቹ ህንፃ ውርሰውት መኪኖች ሰጥተውት ጋራጆች ሰጥተውት የተለያየ ቢዝነስ የተሻለ ትምህርት ቤት ተምሮ ውጭ ሀገር ድረስ ተምረው ምናምን ቢዝነስ ኦልሬዲ ተሰርቶ የተሰጣቸው ሰዎች ምንም አይነት ቢዝነስ ቢሰሩ ምናልባት ላያስገርምሽ ይችላል። ከአንድ ከታች ተነስቶ ከዜሮ የገጠር ልጅ አካዳሚካል ዝግጅት ያን ያክል የሌለው ከዜሮ ተነስቶ ደግሞ ወደ ተሻለ ቢዝነስ የመጡ ሰዎችን አፕሪሺየት አደርጋለሁ እና እኔም ሳቲስፌክሽን ይሰማኛል። የተነሳውበትን ቦታ ትላንትና የነበርኩበትን ቦታ ሳስብ ለእኔ ዛሬ ላይ ያለሁበት እንትን በጣም ሂውጅ መስሎ ነው የሚታየኝ። እንደገና ደግሞ በዚሁ ስፒድ በዚሁ ፍጥነት በዚህ ሞራል ከሄድን ከ5-10 ዓመት በኋላ ምናልባት እች ሀገር አሏት ከሚባሉ ባለ ሀብቶች ተርታ ልንሰለፍ እንችላለን የሚል ፕላን ስላለኝ ደስተኛ ነኝ በጣም። መልካም። አንተም አሁን እንዳልከው ከዜሮ ተነስተ አሁን ላለህበት ስኬት እንደደረስክ እኛም እያየን ነው። አሁን ላሉት ወጣቶች ምን ያህል ምን መልእክት ታስተላልፋለህ? የስራ ባህላቸውን ለማዳበር ምን ማድረግ አለባቸው ብለህ ታስባለህ? በጣም ጥሩ። አሁን ወጣቶች ሆነው በስራ ላይ ላሉም በስራ ላይ ለሌሉም እኔ ያለኝ ምክር የመጀመሪያው ነገር ላይፍ ስኪል ማለት የህይወት ክህሎታችንን ቁጭ ብለን ጽፈን መነሳት መቻል አለብን። መጀመሪያ ምን እንደማደርገው ቀጣይ ምን እንደማደርገው እያንዳንዱን በሂደት በእቅድ ማስቀመጥ፣ ከዛ በኋላ ለዛ አላማ መጽናት። ብዙ ሰው ይጀምራል፣ የተለያየ ነገር ይጀምራል፣ ትምህርት ይጀምራል፣ ቢዝነስ ይጀምራል፣ ሙያ መማር ይጀምራል፣ ብዙ ነገር ይጀምርና ስታይ እኔ በጣም ያስገርመኝ ቤቶች፣ የኪራይ ቤቶች ጠዋት ቁርስ የበላሽበት ቤት ከሰዓት ስትመጪ ይከራያል የሚል ተለጥፎበት ያለሽ፣ ያ ሰው ሀሳብ ቀይሯል ማለት ነው። እዛ ነገር ላይ አይጸናም። ወጣቱ በተለይ በጣም ስልቹ ነው። በፖለቲካ ያመሃኛል፣ ድሀ ሀገር ላይ ይላል፣ እንደዚህ አይነት ነገሮችን ለሪዝን ያስቀምጥና ችግሩ እኔ አሁን በቂ ምክንያት ነበረ ድሀ ለመሆን። የድሀ ቤተሰብ ልጅ ነኝ። እንደ ዓለም ስታይ አህጉራችን አፍሪካ ነው፣ ድሀ አህጉር ማለት ነው። ከአፍሪካም ደግሞ ድሀ ሀገር ኢትዮጵያ ነች። ከኢትዮጵያም ደግሞ የድሀ ቤተሰብ የገጠር ልጅ። ምክንያት አለኝ ማለት ነው። ለምን ድሀ ሆንክ ብባል የድሀ ቤተሰብ ልጅ ስለሆንኩ፣ የገጠር ልጅ ስለሆንኩ፣ አፍሪካ ሀገር ላይ ስለሆንኩ፣ እዚህ ሀገር መብት የሌለበት ስራ የሌለበት ሀገር ላይ መንግስት የማያግዝበት ሀገር ምናምን ብላ ብላ ምክንያት መደርደር ይችላል። ግን ምክንያት ደርድረሽ ዳቦ ይሆናል ወይ? የለም። ከመራብ የማያድንሽ ከሆነ ምክንያቱም ፖዝት አረጊና፣ አሁን በዚህ ሁሉ ሁኔታ ውስጥ የተቀየሩ ሰዎች አሉ ወይ የሚለው ነው የምፈልገው። ይሄ ሁሉ ቻሌንጅ ለእኔ ብቻ ወይ ለአንቺ ወይ ለሆነ ሳምበዲ ብቻ የመጣ አይደለም።
በሁሉም ላይ ችግሮች ከመጡ ከነዛ ችግር ያን ችግር ቻሌንጅ አድርገው ይወጡ ሰዎች ካሉ ያ ሰው እኔ መሆን ይችላል። ጥንካሬን በጣም እናደንቃለን ማለት በዚህ በጣም በጥቂት ጊዜያቶች ውስጥ ነው ትልቅ ለውጥ በህይወት ላይ ያመጣውና በሶስት አመት ውስጥ ደግሞ ሚሊየነር መሆን መቻል ምን ይመስላል? እስኪ እውነት በሶስት አመት ውስጥ ሚሊየነር መሆን ይቻላል የሚለውን ነገር ብትነግረን ደስ ይለኛል። ይቻላል ሚሊየነር ለመሆን። በነገራችን ላይ አሁን እኔ በፊት ነበር ሚሊየነር መሆን የምፈልገው፣ አሁን ቢሊየነር መሆን ነው የምፈልገው። ምክንያቱም እኔ ሚሊየነር መሆን ስመኝ ሚሊየን ማለት እንግዲህ ሚሊየነር የሚባል ሰው 1 ሚሊየንና ከዛ በላይ ያለው ሰው ነው እና የዛኔ ሚሊየንስ ብዙ ነገር ያደርግ ነበር እና ሚሊየነር መሆን 1 ሚሊየንና ከዛ በላይ ገንዘብ ያለው ሰው መሆን ፈልግ ነበር። አሁን ግን ኖርማሊ በቀላሉ ሰዎች ሚሊየነር እየሆኑ ነው። ስለዚህ እኔ የምፈልገው ቢሊየነር መሆን ነው። ግን አይደለም በሶስት አመት በአንድ አመት የሚቻለው ሚሊየነር መሆን። አልባት ቢሊየነር መሆን ስላልሆንኩ ከባድ መስሎ ሊዮን ይችላል ይሆናል። ግን ሚሊየነር መሆን በጣም ቀላል ነው። ሶስት አመት እንደውም ረጅም ጊዜ ነው ብዬ ነው የማስበው። ጊዜ ወስዶብኛል ብለ ታስባለህ? ከዛም ባጭር ጊዜ ሚሊየነር መሆን ይቻላል። እኔ የኔ ድክመቶች ስላሉ ነው ብዬ ነው የማስበው ይሄን ያክል ጊዜ ወደ ሚሊየነርነት ለመቀየር የወሰደብኝ ድክመቶች አሉ ብዬ ነው የማስበው ራሴ ላይ እንጂ ይቻላል። አሁን ደግሞ ወደ ነጻነት ልምጣና እስኪ አቶ እንዳሰን በሶስት አመት ውስጥ ሚሊየነር መሆን ይችላል፣ አሁን ደግሞ ወደ ቢሊየነርነት ጉዞ እየሄደም እንደሆነ ነግረናልና በዚህ ጊዜ ውስጥ የነበረው ጥንካሬው ሊሆን ይችላል ለሱ፣ ከዛ ደግሞ ካንቺ የነበረው ተስፋ መቁረጥ አጋጥሞሽ ከሆነ የነበራችሁ ሁኔታ ያኗኗራችሁ ሁኔታም ትንሽ ከበድ ይል ነበር። አንድ እዛው በመሰሩበት ቦታ እያደራችሁ እያዋላችሁ ትኖሩ እንደነበረ ነግሩናልና እስኪ አንቺ ባንቺ በኩል የነበረውን ነገር አጫውቺኝ። የሱ ውስጥ ጥንካሬ ምን ይመስል ነበር? የወንደሰን ብርታቱ ምንድነው ብለሽ ታስበልሽ? የእውነት ነው ሁሉንም አብዛኛውን እሱ ተናግሮታል። ትንሽ ከብድ ነበረው ያው እዛው ሰርቶ እዛው ማለት ስራ ቦታ ማደሪያ መኖሪያም ሁሉም እንዳጠቃላይ ሆኖ መኖር ያው ትንሽ ከብድ ነበረ። ግን ያው ነገ የተሻለ ለመኖርና ከዚህ የበለጠ ለመስራት አላማ ስለነበረው ያው በሱ እንትን ነበር አብረን እንትን የምንለው ማለት በሱ ሀሳብ ያው አንዳንድ ሀሳቦች ስላሉት አንዳንድ ነገሮችንም ሼር ስለሚያደርገኝ ያው እንደ ሚስት ግን አብራችሁ በነበራችሁባቸው እነዛ ጊዜያቶች ተስፋ ያስቆረጠሽ ወይ ከእንደዚህ አይነት ሰው ጋር ገና እዚሁ ክፍል እየኖርኩኝ ነው ኑሮዬን የምቀጥለው ምናምን ብለሽ እንትን ያልሽበት ጊዜ የለም? እንደዛ ብዬ ያሰብኩበት ቀን አለቅ አንድ ቀንም ማለት እንደዚህ አይነት ተስፋ የሚያስቆርጠኝ ነገር አጋጥሞኝ አያውቅም። ማለት በቃ ነገ የተሻለ ኑሮ እንደምንኖርና የተሻለ ደረጃ እንደምንደርስ ከዚህ የበለጠ አሁን ካለንበት የሆነ ብቻ የተሻለ ነገር እንደምንፈጥር ተስፋ ነበረኝ እንጂ እንደዚህ ተስፋ የሚያስቆርጥ አጋጥሞኝ አያውቅም። ወንደሰን ሀብታም መሆን ስሜቱ ምን ይመስላል? ዋው ነው ሀብታም መሆን ስሜቱ በጣም ደስ የሚል ስሜት ነው ያለው። እና እኔ ኖርማሊ ልጅ እያለሁም ሀብታም መሆን በጣም ፈልጋለሁ፣ ፍላጎቴ ነው በጣም። ያው ገጠር ላይ ሀብታም የምትዩ ብዙ በሮች ያለው ሰው የሆነ ቆርቆሮ ከላይ የለበሰ ቤት ያለው ሰው አብዛኛው ሳር ቤት ስለሆነ እና እነዛን ሰዎች ነበረ መከተል የምፈልገው ጓደኞቼ የማድረግ የምፈልገው የእነዛን ሰዎች ልጆች ነው። እና በአጋጣሚ ያው እኛ የድሃ ቤተሰብ ልጆች ነን። አባታችን እኛን ለማሳደግ በሚያደርገው ጥረት ውስጥ የሚነግረን የሚያስተምረን ብዙ ነገር ነበረ። ጫማ እንትና ጫማ እኮ እንደዚህ አይነት ጫማ ተገዝቶለታል ምናምን ካልሽ አይ እሱ እኮ የሀብታም ልጅ ነው ይላል ፋዘር ሲል፣ ኦኬ የሀብታም ልጅ መሆን ጥሩ ጫማ ያስገዛል ማለት ነው የሚለውን አስብ ስለነበረ እኔ ሀብታም መሆን በጣም ነው የምፈልገው። አሁን ሀብታም ነኝ ለማለት የሚያስደፍር ሌቭል ላይ አይደለሁም፣ ግን በእርግጠኝነት ሀብታም እንደምሆን አውቃለሁ። ሀብታም መሆንም በጣም ነው የምፈልገው። ሲቀጥል ሀብታም ሆኜ መኖርም እየተማርኩ ነው። ሀብታም ሲኮን እንዴት ነው የሚኖረው? በጣም የሚያስገርመኝ
በእኛ ሀገር ላይ ለሀብታም ያለው አመለካከት የተለየ ነው። ሰው አብዛኛው ድሃ ሀብታም አይወድም። እንዴት ሀብታም ሆነ ብትይ ሰርቶ በጠዋት ነው የሚነሳው ምናምን አይልሽም። ይቆጥባል፣ ሲያጠፋ በስነ ስርዓት ነው ምናምን የሚል ነገር አይደለም የሚያነሳው። እንደዛማ ካልሽው እንደዛማ ካለ የራሱን ድክመት ይሸፍናል። ገብሻል? አሁን አብዛኛው ሰው ለምን ድሃውን ክብትዩ ቀደም እንደነገርኩሽ ምክንያት አለው። ስለዚህ ምክንያት ስላለው ለምን ሀብታም ሆነ ስትዩ ከሱ በተቃራኒ ይነግርሻል። በአዳም ልኮ ያመልካል ይልሻል። እሱ እድሉ ነው እንዲልሽ ይችላል። ሙሉ ለሙሉ ከራሱ ላይ ይገፋውና እሱ እንደማይችል አድርጎ ራሱን ነፃ ያደርጋል እና ደግሞ ይጣለዋል። ግን በአፍ ነው የምንጠላው ብዙዎቻችን። አብዛኛው ሰው ሀብታምን የሚጠላው በአፍ ነው። ለመስተዋዝቅ አርገሽ ሰላም በጣም ይጣላኛል ብለሽ ያሰብሽው ደሃ መስተዋዝቅ አርገሽ ሰላም ስትይው የሚገርም ፈገግታ ነው ያለው። ከልቡ አልነበረም ማለት ነው። ብዙ ጊዜ ሀብታሞች ስልክ ያወሩ የሆነ ነገራቸው ቢዚ ፎከስ አርገው ምናምን ስለሚሄዱ እንዲ ሰላምታ ላይ ማህበራዊ ህይወት ላይ ምናምን ላይ ብዙ እንዲ ከፍዝቅ ሲሉ አታያቸውምና የኩራት ምናምን ይመስላል ብዙ ሰው። እኔ ለሀብታሞች የተለየ ፍቅር ነው ያለኝ፣ ለሀብትም የተለየ ፍቅር ነው ያለኝ። ሰዎችን በየማስበው የመጀመሪያው አንድ ሰው ሀብታም መሆን የሚፈልግ ከሆነ መጀመሪያ ስለ ሀብት በቂ ግንዛቤ ሊኖረው ይገባል ብዬ ነው የማስበው። ሀብት ማለት ምንድን ነው? እኔ አሁን ሀብትን ከኃጢአት ጋር አገናኝቼ አስቤ አላውቅም። እኔ እንደውም ኃጢአት የምሰራው ድሃ በነበርኩበት ጊዜ ነው ብዬ ነው የማስበው። አሁን ለምሳሌ እቃ እኛ ቤት ይሄ እቃ የምንድን ነው ብትይኝ ኤግዛክቱን ነው የምነግርሽ። የሚቀንስ ከሆነ የሚቀንስበትን ሪዝን እነግርሻለሁ። ምክንያቱም ገዛሽ አልገዛሽ ለእኔ ጉዳይ አይደለም። በዚህ ሰዓት እኔ ዳቦ ሳልበላ አላድርም። አንቺ ብትገዥም ባትገዥም በሺ የሚቆጠሩ ሰዎች ከስተመሮች አሉኝ እና ሶ ወደ ገንዘብ እየመጣሽ ብሄድሽ ቁጥር ወደ እውነት ወደ ትክክለኛው ነገር እየቀረብሽ የምትመጭበት እኔ በዚህ ሰዓት ቤተ ክርስቲያናት እንረዳለሁ፣ የተቸገሩ ሰዎች እረዳለሁ፣ ስራ ለሌላቸው ሰዎች አይዲያ ሰጣለሁ፣ አንዳንዴ ደግሞ ሀሳብ ይዘው የሚንገዳገሩ ሰዎች የምታግዥበት የምትደጉኝ በአንድም በሌላ መንገድ ሶ ድሃ በነበርኩበት ሰዓት አማርራለሁ፣ አሁን አመሰግናለሁ። ብዙ ሰው ሀብታም አያመሰግንም ብሎ ነው የሚያስበው። ማን ነው ታዲያ የሚያመሰግነው? ድሃ እንዴት ነው የሚያመሰግነው? ሲጀመር እየራበሽ ታመሰግኛለሽ፣ ታማርሪያለሽ፣ ተባይ የበላሽ ታማርሪያለሽ። የማይሆን ቤት ውስጥ እኛ ይዛኔ አንዳንዴ በግድ መሳይ የምትይው ነገር አለ። ምንድን ነው? አንድ ሰው በጣም የሚያቃጥል ጸበል ውስጥ አስገቡት፣ ሊድን ማለት ነው። እና እዛ የሚያቃጥል ጸበል ውስጥ ወይኔ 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 ብሎ ጮኸ ሲያቃጥል፣ አረ እንደሱ አይደለም የሚባለው እሰይ ነው የሚባለው አሉት። በግድ እሰይ አላሉ። እሰይ አሁን ማቃጠሉ እሰይ አያስብልም፣ ግን ማለት ስላለበት እሰይ አለና በችግር ሰዓት ባለውበት ሰዓት ዝም ብዬ ማታ ስተኛ አመሰግናለሁ ልል እችላለሁ፣ ግን ቃሉ ብቻ ነው። ከልብ ማለት አትችል። ምክንያቱም አሁን ይሄንን ግቢኛ ተከራይተን ነው እየኖርን ያለ ነው። ትንሽ የቤት ውስጥ ከሌሎች ተከራይ ጋር ቢሆን የምትከራዩ ሽንት ቤት ስትሄጂ ይሸታል። ምክንያቱም የህዝብ ነው የራስሽ አይደለም። ሽንት ቤት ቸኩለሽ አንቺ ሰው እያጣደፈሽ ሽንት ቤት ገብተሽ ለመውጣት ስትሄጂ ስልክ እየተደወለብሽ ሌላ ሰው አለ። በዛ ሰዓት ምን እንደምትይ በእያንዳንዱ ነገር ውስጥ ድህነት ምሬት ነው። ሲኖርሽ ግን እያንዳንዱን ነገር ሚዲየት ሊስ ለምታደርጊ ታንክስ ጋድ ማለት አይቀር። እንደዚሁ ጋር እያይሽ አንድ ነገር ለማንሳት የፈለግኩት ምንድን ነው፣ አሁን እየነገርከን የነበረው ነገር ትልቅ እንትን ይፈልጋል ብዬ አስባለሁኝ። ዝግጁነት፣ በህሊናም ማመን ይፈልጋል። አንድን ነገር እንደሚሳካ ካወቅ ነው ለማድረግ ደግሞ የምንሄድበት መንገድ አለ፣ ጥረታችን አለ እና አንተ እዚህ ጋር ለመድረስክ የሆኑ ያሳለፍካቸው ብዙ ቻሌንጆች እንደነበሩ ነግረህናል እና በህይወትህ የማትረሳው አሁንም ድረስ ሳስበው ውያቀን የምትለው የሆነ የተቸገርክበት የተከፋበት ቀን ካለ እስኪ ብታስታውሰን። አሉ ብዙ ቀናቶች ናቸው። ከብዙ ቀናት ውስጥ አንዱ ቀን ግን ማለቴ በጣም የረበሸ ቀን በጣም ወይም ደግሞ ልክ ያልሆነ ቀን ብዬ የማስበው ወደ አዲስ አበባ ከመምጣቴ በፊት አዲስ አበባን አልፌ አንድ ጊዜ ሄጄ ነበር፣ ወደ ምስራቅ ሸዋ ማለት ነው። እና እዛ ሄጄ
ሞጆ የምትባል ከተማ ላይ ከዛ በኋላ መሄዳል ቻልኩ። የሰጠኝ የጥቆማ ቦታ ክሊር አይደለም ስሙ። ኬንቴሪ የምትባል ቦታ ነች። ይቺኛዋ ኬንቴሪ አይደለች፣ ሌላ ኬንቴሪ አለች። ወደም ትራክሽዋ ከዚህ 102 ኪሎ ሜትር ምናምን ላይ ነውና ሞጆ ላይ ስደርስ ጥቆማ የሚሰጠኝ ሰው ይነግረኛል በስልክ። ስልኳ አትሰማም። ያስኳት ስልክ በስጦታ ከሰው የተቀበልኳት ነች። ድምጽ የምታሰማው በጣም ጸጥ ያለ ቦታ፣ ትንሽ ትንሽ ብቻ ነው። በጣም ድምጿ ይወረደ ላውድ ተደርጋ ምንም ተደርጋ ማትሰማምና ያቺን ስልክ በሰዓቱ በወረውራት ስሜቴ ነው። የሚነግሩኝም ሰዎች በጣም ተማሩ። ኬንቴሪ ይሉኛል፣ እኔ የምጠራው ሌላ ስም ነው። የሚሰማኝ የተቆራረጠ ፊደል በዛች ስልክ የተነሳ ማለት ነውና ያቺን ስልክ ብጥላት ደግሞ ሰዎቹ ጋር መገናኘት አልችልም። ብር የለኝም። ኦልሬዲ 10 ምናምን ብር ነው የቀረኝ ከያስኩት ሳንቲም። ሰዎቹ ጋር በዛች ሳንቲም መድረስ ግዴታ ይኖርብኛል እና 5 ሰዓት 6 ሰዓት እዛ ደርሼ እስከ 11 ሰዓት ድረስ ስዳረቅ የቆየሁበት። እነሱ የሚደውሉት በዛ ስልክ ነው። ስልኳ ሌላ ስልክ ፕረስ አድርገሽ የእነሱን ስልክ ከእኔ ስልክ ላይ ማውጣት አልችልም። ስለማትሰራ ድምፅም አታሰማም፣ ስልክም አታወጣም። ሌላ ሰው ጋር ሄደሽ አሁን እኔ የእነሱን ስልክ ቁጥር ባውቅ አንቺ ስልክ ላይ ሄጄ በዚህ ስልክ ደውልኝና ሚሉትን ስሚልኝ ማለት ይችል ነበር። የእነሱን ስልክ አላውቅም እንደነገርኩሽ። መገናኛ ብቸኛ መገናኛችን ያቺ ስልክ ብቻ ነች። ያቺ ስልክ ደግሞ አትሰራም እና የዛን ቀን ኢቭን እኔ በህይወት ያልቅሻ አላውቅም፣ የዛን ቀን ግን አልቅሻለሁ። አረሳውም ሁሌ ስለ ድነት ሲወራ ትዝ ትለኛለች ይቺ አጋጣሚ ማለት ነው። ሁላችንም በልጅነታችን መሆን የምንፈልገው ምኞት ማሳካት የምንፈልጋቸው ግቦች አሉ እና አንተ በልጅነት ምን መሆን ትመኝ ነበር? ወይስ ከልጅነትም ነጋዴ እንደምትሆን ታውቅ ነበረ? እየተማርኩ እያለ ትምህርት ቤትም ሆኜ እኔ ያው መምህራኖች ጠይቃሉ። ትክክለኛ ጥያቄ ነበረ። ብዙ ሰው የዛኔ በልጅነቱ መሆን የሚፈልገውን ግን አብዛኛው ሰው የሚሆን አይመስለኝም፣ ምክንያቱም ከቃላት ያለፈ ስላልነበረ ማለት ነው። እኔ አስተማሪዎች ሲጠይቁኝ እምለው ቸገር ነበር። ምክንያቱም ጓደኞች የሚሉት ፖሊስ፣ ዶክተር፣ አውሮፕላን አብራሪ ምናምን ነው የሚሉት እና እነዚህ ሁሉም የሚጠሩት ሴንስ አያረገኝም። እኔ ዶክተር መሆን አይ አልፈልግም እላለሁ። ነጋዴ የሚባል ስራ እንዳለ አላውቅም። የዛኔ ብቻ ግን ብር እፈልጋለሁ፣ ገንዘብ ማግኘት እፈልጋለሁ። እንዴት እንደሆነ ግን አላውቅም። እና ምንድን ነው መሆን የምትፈልገው ስባል በጣም አስተማሪው ካላጨናነቀ በስተቀር በዝምታ ነው የማልፈው። እኔ መሆን የምፈልገው ሀብታም፣ ብር ያለው መሆን የምፈልገው እና እንዲህ እንዲህ ማለት የዛኔ ነጋዴ የሚባል እንዳስተማሪ እንደ ምናምን እንደ ሙያም አላውቀውም። እኔ እንደነገርኩሽ ገጠርም ከመሆኑ የተነሳ ነጋዴ ነኝ ማለት ስለማልችል ፖሊስ ነኝ ማለት ሲደብረኝ፣ አስተማሪ ማለት ሲደብረኝ፣ ዶክተር መሆን ፈልጋለሁ ማለት ሲደብረኝ ዝም እላለሁ። ካላለፈኝ ዝም ብዬ ወይ ዶክተር ወይ አስተማሪ ብዬው እንዳልፍ ብቻ አልፋል። እኔ ግን የምፈልገው ገንዘብ ያለው ሰው መሆን ነበረ የምፈልገው። ደስ ይላል። ስለ ስራ የመጣህበትንም ሂደት አወራን እና አሁን ደግሞ ወደ ስራ ባልደረባ ክንሂድና ቀደም ሲል ቅድም እያጫወትከን ነበር እና በአንተ የስራ ቦታ ላይ የማይደረጉ ነገሮች አሉ። ሶሻል ሚዲያ ላይ መጠቀም ሊሆን ይችላል፣ የተለያዩ ነገሮች አሉ። ከዛ የማይወሩ ነገሮች አሉ፣ የማይታዩ ነገሮች እንዳሉ እየነገርከን ነበር እና እነሱን ህጎች እንዴት ነው አተገባበራችሁ ላይ? ከዛም ባለፈ ለምሳሌ አሁን ቲክቶክ ሊሆን ይችላል ወይ ዩቲዩብ፣ ፌስቡክ ማየት የምንፈልጋቸው የሚያዝናኑን ነገሮች አሉ እና ፈልገሽ ሳታደርጊያቸው የቀረሽ ነገር ካለ እሱም ደግሞ እንዳለቃ እንደዚህ አይነት ነገሮች ልክ ህግ ሲጣሱ ያለው ምላሽ ምን ይመስላል? ላይክ መጀመሪያ ላይ ህጎቹን ይነገርሻል ስትገቢ፣ ከመናገርም አልፎ ደግሞ ጥቅማቸውን ነው የሚነግሩሽ። እነዚህ ነገሮች ብትጠቀሚ ይህንን ታተርፊያለሽ፣ ባትጠቀሚ ይህንን ነገር ታገኛለሽ ተብሎ ስለሚነገርሽ ኖርማሊ እሱ ኖረም አልኖራ ህጎቹ እንደ ህግ እኛ እንይዛቸዋለን። ለምሳሌ አሁን ስልክ ለመደወል ብቻ ነው የምትጠቀሚው፣ በእኛ ቤት ህግ ማለት ነው። ለመደወል ስልክ ትጠቀሚያለሽ። ከዛ ውጪ ምንም ስራ ላይ ነው። ከጧት 12 ሰዓት ተኩል እስከ ማታ 2 ሰዓት ተኩል ስራ ላይ ነሽ።
ትመጫለሽ እስክትገቢ 4 ሰዓት ይሆናል። ከአራት ሰዓት በኋላ ደግሞ ተጣጥበሽ ሂሳብ ሰርተሽ እስክትተኚ ምንም ጊዜ የለሽ። ሌላ ነገሮች ለማከናወን ብዙ ጊዜ ስራ ፈት ስንሆን ነው ብዙ ነገራችንን ያው ጊዜ ለመግደል አይደለም እንላው ብዙ ጊዜ ጊዜያችን በምን እናሳልፈው በምን እንግደለው ስለምን ያ ጊዜኛ ጋር የለም። ብዙ ለምሳሌ አሁን ዛሬ በዓልን እያከበርን ነው ከስራው ውጪ ማለት ነው። ይሄ አሁን ለኛ ትልቅ ታይም ነው። ይሄ አሁን ምናስበው ትልቅ ጊዜያችንን እዚህ ላይ አሳልፈናል። ብዙ ቀን 365 ቀናትም ይሰራሉ ከባድ ውጪ በአመት ውስጥ ያሉት ቀናቶች ታይም የለንም። እንደዚህ አይነት ነገሮች ለማከናወን እንደ ህግ ራሱ ባታስቀምጫቸው ጊዜ የለም ሰዓት የለም ስራ ላይ ነው እናሳልፈው። ለዛ ለመደወል ቤተሰብ ለመጠየቅ በሳምንት አንድ ቀን ልደውይ ይቻለሽ ላስደውይም ይቻለሽ ጊዜ ካላገኘሽ ቢሻሻል ያልኩት ህግ የለም። ግን እኔ እነሱ እንደነሱ ሆን ስለምፈልግ ህጎቹ ማተር አድርገውብኝ አያውቁም። ለምን ስገባ የከበደኝ ነገር ያው ሶሻል ሚዲያ ነበረ ብዙ ጊዜ ስለምንጠቀም። ግን አንድ 15 ቀን አንድ ሳምንት ሊፈጅብሽ ይችላል ከዛ ህግ ጋር ለመላመድ። ከዛ ውጪ በጣም ሲምፕል ነው። በጣም ደግሞ ደስ የሚለን በዓላትን በጣም ነው የምንወዳቸው። የበዓላት ጊዜ ያለው ድባብ ከስራ ውጪ የበዓል ቀንና በበዓል ማግስት ዝግ ነው እሱ ድባቦች በጣም ደስ ይላሉ። ለዛ የዛን ጊዜ እኛ ሌክ ሶሻል ሚዲያ ከመጠቀም በላይ ደስተኛ ነን። ከወንደሰን ቦስደው ወይም በጋራው ብለሽ የምታስቢው ባህሪ ምንድነው? ጊዜ አጠቃቀም በጣም ጊዜውን መቅደም ያለበት ነገር ያስቀድማል። ጊዜ አጠቃቀም ላይ በጣም ጎበዝ ነው። ይሄ ነገር እኔ ብለምደው ብዬ እንደሱ ብሆን ብዬ ማስበው ነገር ነው። ላይክ አንቺ ከጧት ከ11 ሰዓት ጀምሮ እስከ 6 ሰዓት ስራ ላይ ማሳለፍ እስከ ማታ 6 ሰዓት በጣም ይሄ አንድ እርምጃ ወደ ሀብት የምትሄጂበት መንገድ ስለሆነ ይሄን ነገር ብወስደው ብዬ ሁሌ ነው የምመኘው። በጣም ደስ ይላል። ነጻነት አስቤዛን ወደፊት የት እንጠብቀው? ነጻነት አትክልትና አስቤዛ ከነጻነት አትክልትና አስቤዛ ያለፈ ከአትክልትና አስቤዛው ያለፈ ቅድም እንደነገርኩሽ ቢያመርትም የራስ ምርቶች የግብርና ምርቶች ቢያመርትም ፋብሪኬት ሊሆኑ ምርቶችን ይዞ ቢመጣም የሚቀጥለው አትክልትና አስቤዛ ነው። ሌሎች ተጓዳኝ ቢዝነሶች የሉ ማለት አይደለም። ከረንትሊ እኛ አንሰራም ሌላ ቢዝነስ። ቢዝነሳችን ትኩረታችን እዚህ ላይ ነው ያለው። መኪኖቻችንም የሚሰሩት አሁን ግቢ ቆመው የምታያቸው በቃ ስራ ካላቸው እኛ ነው የሚሰሩት ካልሆነ ይቆማሉ። አራት መኪኖች አሉ አሁን በቅርብ አንድ መኪና ጨምረናል። መኪኖቹ የሚሰሩት የእኛን ስራ ነው። ሙሉ ጊዜያችንን ፎከሳችንን ትኩረታችንን ቴንሽናችንን ሰብስበን አስቤዛ ላይ ነው እየሰራን ያለ ነው። እንደነገርኩሽ ግን አስቤዛው ከዚህ በተሻለ መንገድ በምን መዘመን አለበት ለብዙ ሰዎች የስራ እድል መፍጠር አለበት። ሲቀጥል በሁሉም የአዲስ አበባ ከተሞች ላይ የክፍለ ሀገር ከተሞችንም ጭምር ተደራሽ መሆን አለበት ብለን እናስባለን። ቢያንስ በአንድ ወረዳ ላይ አራት አምስት ቅርንጫፎች እንዲኖሩ ነው ፕላን አድርገን እየሰራን ያለ ነው። እና ከዚህ በኋላ ነጻነት አትክልትና አስቤዛ አንድ ሰፈራችን ላይ እንዳለ ሱቅ እንዲቀልል ብሎ በቅርብ የምናገኘው የሆነ በየቦታው የትኛውን ቦታ ላይ በየፌርማታው ተደራሽ የሚሆን አስቤዛ ቤት ለማድረግ ነው እየሰራን ያለ ነው። በዛ ሌቭል ነው የምጠብቁን ማለት ነው። ሌላው የመጨረሻ መጠየቅ የምፈልገው ነበር በትርፍ ጊዜክ ወይም ደግሞ ከስራ ሰዓት ውጪ በቃ የሆነ አይምሮዬን ሪፍሬሽ ማድረግ አለብኝ ብለህ ስታስብ ምን ማድረግ ነው የሚያስደስተክ? ከስራ ጊዜ ያለው ውጪን እኔ ማሳልፈው ስለ ስራዬ በማውራት ሰዎች አግኝቼ ለምሳሌ አንቺን ባለኝ ትርፍ ሰዓት አግኝቼሽ ይሄን እስካሁን ስናወራ የነበረውን ታሪክ ባወራሽ በጣም ደስ ይለኛል። ትማሪበታለሽ ብዬ ስለማስብ ከዛ ውጪ ላይ ብዙ የሚገርምሽ እንደ ልጆች ፑል ምናምን መዝናኛ አልጫወትም። ኳስ ላይም ሙዚቃ አንዳንዴ መኪና ላይ ምናምን ሰማለሁ። ማህበራዊ ሚዲያ ላይም እንዲህ የቢዝነስ እና ተሞክሮ ምናምን የሆኑ ነገሮች ነው የምሰማው። እና ያን ያክል ያዝናናኛል የምለው ሌላ ነገር የለም። ፊልም ላይም ግን የሰዎች ኤክስፒሪየንስ መስማትና የራሴን ኤክስፒሪየንስ ለሰዎች ሼር ማድረግ በትርፍ ጊዜ እንደ መዝናኛ የምጠቀመው። ከዛ ውጪ ድሪም ቦርድ አለኝ። አሳየኝ እንዳትሉኝ አላሳያችሁም። ድሪም ቦርድሽ ላይ ሚስጥሮች ስላሉ ማለት ነው የግሌ ብቻ አይሆኑ። እነሱም ሳያቸው በደንብ ነው የሚያስደስተኝ። ወደፊት የምሰራውን ቤት ወደፊት የሚኖረኝ መኪና
ኖርማሊ አሁን ያለኝ ቱክሰን 2020 መኪና ነው ምንደውና እሱ መኪና በፎቶ ሽንት ቤት ሁሉ ነበር በጣጥፌ ይሄ መኪና መንዳት አለብኝ የሚል ሐሳብ ያሰብኩ ይሄ በጣም ያዝናናኛል አሁን የምሰራው ቤት አለኝ ወደፊት ምንደው መኪና ሌላ መኪኖችም የሚከፈቱት ብራንቾች አብረውኝ የሚሰሩ ሰዎች ብዙ ቁጥር ያላቸው ሰዎች እናምን ጭምር ያለበት ፎቶ የተዘጋጁ ቪዲዮዎች ጭምሮች አሉኝና ቪዥዋላይዜሽን መሰራባቸው ማለት ነው እሱን ነው እንደመስናኛ እንጠቀም በጣም ደስ ይላል ዛሬ ደግሞ እንግዲህ የመስቀል በዓል ነው አብረን ያከበርን ያለነውና ማስተላለፍ የምትፈልጉት መልእክት ካለ እንኳን አደረሳችሁ ማለት የምትፈልጉት አካልም ካለ እድሉን ልስጣችሁ ከነጻነት ልጀምር እንኳን አደረሳችሁ ለማለት ወዳለሁ ሌላ ለቤተሰቦቼ ማለት ለአባቴ ማለት ቢያው ብዙ ጊዜ አንገናኝም እሱም ስልክ ስለሌለው ብዙ ጊዜ አይደውልልኝም ያው ስልካቸው ስለማይሰራ ብዙ ጊዜ እነሱ ካልደውሉ እኔ ብደውል አላገኛቸውም ስለዚህ ለአባቴ እንኳን አደረሰ ማለት ፈልጋለሁ ሌላ ለሁሉም ለቤተሰቦቹ እንዳጠቃላይ እንኳን አደረሳችሁ ማለት ፈልጋለሁ እኔ በዚህ አጋጣሚ እንኳን አደረሳችሁ ማለት እንፈልጋ የመጀመሪያው ለእምነት ተከታዮች ሁሉ ኢትዮጵያና በኢትዮጵያ ውስጥ ለሚኖሩ ሁሉም የእምነቱ ተከታዮች እንኳን ለመስቀል በዓል በሰላም አደረሳችሁ ማለት ፈልጋለሁ ከዛ በመቀጠል ግን ለነጻነት አትክልትና ስቤዛ ደንበኞች እንኳን ለ2017 የመስቀል በዓል ሰራተኞችና የነጻነት አትክልትና ስቤዛ ሰራተኞችና ደንበኞች ጭምር በተለየ ሁኔታ እንኳን አደረሳችሁ ማለት ፈልጋለሁ። እሺ እንኳን አደረሳችሁ ማለት ፈልጋለሁ ለ2017 የመስቀል በዓል እንኳን አደረሳችሁ ማለት ፈልጋለሁ። እናንተም ያው አክብራችሁ ስለመጣችሁ እንኳን አደረሳችሁ ማለት ፈልጋለሁ እናንተንም እናመሰግናለን በዚህ አጋጣሚ። ተመልካቾቻችን በነጻነት አትክልትና አስቤዛ ዋና ስራ አስኪያጅና መስራች የሆኑት አቶ ወንደሰን ቤት እንዲሁም ቤተሰቦቻቸው ጋር የነበረን ልዩ የመስቀል ቆይታችን የተመለከታችሁትን ይመስል ነበር። በርካታ ሐሳቦችን አንስተናል። በቆይታችንም ብዙ ተሞክሮችን እንደወሰዳችሁ እምነታችን ነው። እኛ ግን የበዓል ፕሮግራማችንን እዚህ ጋር እናበቃለን። ሌሎች ያልዩ የብስራት የመስቀል በዓል ልዩ ፕሮግራሞች ወደ እናንተ መድረሳቸውን ይቀጥላሉ። መልካም በዓል።